سلام ጤና ይስጥልን የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን ይሄ የመረጃ ሰዓታችን ነው በቅድሚያም አርስተ ዜናዎች የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን አድቮኬሲ ስልጠና መስጠቱን አስታወቀ አናጋጋሪ በሆነው የኬንያ እምነት ቡድን በርካታ ህጻናት በረሃብ እንዲሞቱ መደረጋቸው ተነገረ ከሀገረ ጉዳዮች ኢትዮጵያ ከሱዳን በመግባል ላይ ለሚገኙ ስደተኞች የመጠለያ ጣቢያ ልታቋቁም መሆኑን ተሰማ ተመልካቾቻችን መረጃውን እየመረው ወደ እናንተ ይጂላችሁ የመቀርበውን ይሃናም ክረንም ወደ ዝርዝሩ እናልፋለን በቅድሚያ መናገኛው መንፈሳዊ ክንውኖች ይሆናል የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን አድቮኬሲ ስልጠና መስጠቱን አስታወቀ ኮሚሽኑ ሁሉም ሰው ለማገልገል ተልኮ የተሰጠውና በአሁኑ ጊዜ በሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች 160 ፕሮጀክቶችን እየሰራ ያለ ድርጅት ነው ከነዚህ መካከል የተቀናጀ የህፃናትና ወጣቶች ልማት የቤተሰብ ኢኮኖሚ አቅም የኑሮና ሰብአዊ ድጋፎች የሰላም ግንባታ ኤችአይቪ ተጠቂዎችን ክብካቤና ድጋፍ ማድረግ እንዲሁም አረጋውያንን መንከባከብ ይጠቀሳል በህፃናትና ወጣቶች ልማት ፕሮጀክት ከሚያከናውናቸው ዋና ስራዎች በተጨማሪ ከፊዳ ኢንተርናሽናል ጋር በመተባበር ደህንነቱ የተጠበቀ አካባቢ በሚል ርዕስ የተለያዩ ፕሮጀክቶችን በተለያዩ የሀገሪቱ ክፍሎች ተግባራዊ እያደረገ ይገኛል አድቮኬሲ ጉዳዮች የዚህ ፕሮጀክት አንድ ወሳኝ አካል ሲሆን ድምጽ ለሌላቸው ድምጽ እንዲሆን ለሰራተኞችና ለሌሎች ባለድርሻ አካላት የአቅም ግንባታ ስልጠናዎችን ይሰጣል የልዩ ስልጠና በፊዳ ተወካዮች ለኮሚሽኑ ዋና ጽፈት ቤትና ለቅርንጫፍ ሰራተኞች እንዲሁም ለእምነት ተኮር ድርጅቶች መሪዎች ለሶስት ቀናት ሰጥቷል ከስልጠናው በኋላ ድርጅቶቹ የድርጊት አቅዳቸውን ያዘጋጁ ሲሆን በዋናነት የራሳቸውን አድቮኬሲ ፖሊሲ ለማዳበርና እንቅስቃሴዎች ውስጥ ለማካተት ነው ተሳታፊዎቹ ለመብታቸው እንዲናገሩ አቅም በመገንባት ረገድ ከፍተኛ አስተዋጽኦ እንደሚያበረክትም ይታመናል መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ነው በጊዮዲዮና በጉጂ ዞን የተደረገው የፕሮጀክት አፈጻጸም ክትትልና ምዘና በአመርቂ ሁኔታ መጠናቀቁን ተገለጸ መርሃግብሩ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን አማካኝነት የተዘጋጀ ነው በሁለቱ አካባቢዎች ነዋሪዎች መካከል ሰላምን ለማጎልበትና ለማሻሻል ከሁሉም የማህበረሰብ ክፍል የተወጣጡ አካላት ያጣመረ የጋራ ምክክር መድረክ መካሄዱን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ያገኘነው መረጃ ያመለክታል በመሰረተ ክርስቶስ ቤተክርስቲያን የረኝነት አገልግሎት በእግዚአብሔር ቃል ይታ በሚል ርዕስ ስልጠና ተሰጠ ስልጠናው ግንቦት 5 ቀን 2015 ዓ.ም ተመረጠ በቡራዩ ወልመራ ጊዜያዊ ክልል ስር ባሉት 16 አጥቢያዎች የሚያገለግሉ የረኝነት አገልግሎት ዘርፍ አገልግሎት ተሰጠ ሲሆን እግዚአብሔር የተለየ ጊዜ እንደሰጣቸው ተሳታፊዎቹ ገልጸዋል ሰልጣኞቹ የረኝነት አገልግሎት እንደዚህ አይገባንም ነበር በማለት በቀጣይም ካሜሮቻቸው ጋር ምክክር በማድረግ ወደ ልኩ ለመምጣቅ ተክተው እንደሚሰሩ ቃል ገብተዋልም ተብሏል መረጃው የመጋቢ ሰብሬላ ከድር ነው ከውጭ ወዳገኘነው መንፈሳዊ ክንውን ስናልፍ በርካታ ሰዎች ለሞት በተዳረጉበት የኬንያ እምነት ቡድን ውስጥ መጀመሪያ ላይ ህፃናት በረሃብ እንዲሞቱ መደረጋቸውን አዲስ የወጣው ምስክርነት አጋለጠ ከፍተኛ ቁጥር ያላቸው እምነት ተከታዮች ሞተውበታል በተባለው በዚህ እምነት ቡድን መገኛ ዋነኛ ስፍራ ላይ በተደረገው የፖሊስ ምርመራ እስካሁን 201 አስክሬኖች በቁፋሩ መውጣታቸውም ተገልጿል የቡድኑ የቀድሞ ምክትል ሰባኪ የነበረው ግለሰብ ለኒውዮርክ ታይምስ ጋዜጣ እንደተናገረው ህፃናቱ ፀሐይ ላይ ሆነው ምንም ምግብ እንዳይቀምሱ በማድረግ በቶሎ እንዲሞቱ ትተው መጀመሪያ ላይ መሞታቸውም ተገልጿል ታይተስ ካታና የተባለው ግለሰብ በሰጠው ምስክርነት ህፃናቱ ቀጥሎ ሴቶችና ወንዶች ራሳቸውን በማስራብ እንዲገድሉ እንደተደረገ የእምነቱ ራሱን የማጥፋት እቅድ ይፋ አድርጓል ፖሊስ እያደረገ ያለው ምርመራ እያገዘ የሚገኘው ይህ ግለሰብ ህፃናት ምንም አይነት ምግብ ሆነ ውሃ ሳይሰጣቸው በጎጆ ቤት ውስጥ ተዘግቶባቸው እንዲቆዩ ከተደረገው የጭካኔ ድርጊት እንደተፈጸመባቸው ለሰንዴ ታይምስ ጋዜጣ ተናግሯል ከዚያም ሲሞቱና እያንዳንዳቸው ነፍሳቸው ሳይወጣ ጭም በብርድ ልብስ እየተጠቀለሉ ተቀብረዋል በማለት የተፈጸመው ድርጊትን መስክረዋል በአሁኑ በእስር ላይ በሚገኘው ፓስተር ፖል ማኬንዚ በተባለው ግለሰብ የሚመራው የእምነት ቡድን አባላቱ ራሳቸውን አስርበው ከሞቱ በፍጥነት ወደ መንግስተ ሰማያት እንዲገቡ እንዲያምኑና ተግባራዊ እንዲያደርጉ ተገደዋልም ተብሏል ዘገባው የቢቢሲ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን ኢትዮጵያ ሱዳንን ግጭት ሻሽተው ወደ ግዛቷ በመግባል ላይ ለሚገኙ ስደተኞች የመጠለያ ጣቢያ ለማቋቋም እየሰራች መሆኗን የስደተኞችና
ከስደት ተመላሾች አገልግሎት ለአሜሪካን ድምጽ አስተዋቀ። የተቋሙ ኮሚኒኬሽን እና የውጭ ግንኙነት ዳይሬክተር አቶ በአካሉ ንጉሴ በሰጡት ቃለ መጠይቅ እስካሁን ድረስ ከሱዳን ተፈናቅለው ወደ ኢትዮጵያ ከገቡ ሰዎች መካከል 3200 ጥገኝነት ጠያቂዎች መመዝገባቸውን ተናግረዋል። ለነኝ ጥገኝነት ጠያቂዎች በአማራ ክልል መተማ አካባቢ የመጠለያ ጣቢያ ለማቋቋም የቦታ ጥናት መደረጉን ዳይሬክተሩ አመልክቷል። መረጃው የአሜሪካን ድምጽ ነው። አራተኛው የህዝብና ቤት ቆጠራ በቀጣይ 3 አመታት ውስጥ እንደሚካሄድ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ለቢቢሲ ገለጹ። ቆጠራው ባለፉት አመታት ለተደጋጋሚ ጊዜ ሲራዝ የቆየ ሲሆን በዚህም ሳቢያ ሀገሪቱ አጠቃላይ ህዝብ ብዛት የሚመለከት አስተማማኝ መረጃ የለም። የህዝብና ቤት ቆጠራ ባለፉት አመታት በዋነኝነት በኮሮና ቫይረስ እንዲሁም በጦርነት ሳቢያ ሳይካሄድ መቅረቱን ሚኒስትሯ አክለዋል። ከ2016 ዓ.ም እስከ 2018 ዓ.ም ድረስ የሚዘልቅ የ3 ዓመት ኢንቨስትመንት እቅድ እየወጣ እንደሆነ ሚኒስትሯ ለቢቢሲ ገልጸዋል። በዚህም ውስጥ ከተካተቱ ፕሮጀክቶች ኢትዮጵያ ስታቲስቲክስ አገልግሎት ከያዛቸው ዋና ጥናት አይነቶች አንዱ የህዝብና የቤት ቆጠራ እንደሆነ ዶክተር ፍጹም ተናግረዋል። መረጃው የቢቢሲ ነው። በመጨረሻም የኢትዮጵያ አየር መንገድ ከአዲስ አበባ ወደ አሜሪካ አትላንታ ከተማ በሳምንት 4 ጊዜ የሚያደርገውን በረራ መጀመሩን አስታወቀ። በስነ ስርዓቱ ላይ አዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የአየር መንገድ ዋና ስራ አስፈጻሚ መስፍን ጣሳው፣ የአትላንታ ከተማ ከንቲባ አንድሬ ኢንዲክሰን፣ በኢትዮጵያ የአሜሪካ ጉዳይ ፈጻሚ ትሪስኦን ጆክሰንን ጨምሮ ከፍተኛ ስራ ኃላፊዎች ተገኝተዋል። በአትላንታ ከተማ ከንቲባ አንድሬ ኢንዲክሰንን የተመራ ልዑካን በአዲስ አበባ የስራ ጉብኝት ማድረጉን ይታወሳል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። ተመልካቾቻችን፣ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎችን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን አድቮኬሲ ስልጠና መስጠቱን አስታወቀ። አነጋጋሪ በሆነው የኬንያ እምነት ቡድን በርካታ ህጻናት በረሃብ እንዲሞቱ መደረጋቸው ተነገረ። ከሀገራዊ ጉዳዮች፣ ኢትዮጵያ ከሱዳን በመግባት ላይ ለሚገኙ ስደተኞች የመጠለያ ጣቢያ ልታቋቁም መሆኑን ተሰማ። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ካላችሁ ታች ስክሪኑ ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክትን መላክ ወይም ደግሞ መደወል ትችላላችሁ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።